ይህ የአዲስ 1879 የታሪክ ማስታወሻ ነው። ጋዜጠኛ ጸጋዬ ታደሰ በኢትዮጵያ የጋዜጠኝነት ታሪክ ትልቅ ስም ያላቸው ለ37 ዓመታት የሮይተርስ ዜና ወኪል በመሆን ያገለገሉ በስራቸውም ትልቅ ስምና ዝና ያተረፉ ናቸው። ዛሬ በሞት ቢለዩንም ሕያው ታሪካቸው ግን ዛሬም ይናገራል። ጋዜጠኛ ጸጋዬ ታደሰ በሰሩት ዜና የኢትዮጵያ ሄራልድን የገዙ ደንበኞች እንግልት ደረሰባቸው። የገዙት ጋዜጣ እየተቀሙ እንዲሄዱ ተደረገ። እርሳቸውስ ምን ገጠማቸው ብለን ነበር። የገጠማቸውን እንዲህ ያጫውቱናል። በእኛ በኩል ጣጣ እንደሚመጣብን አስቀድመን አውቀናል። የመጣውን ለመቀበል ራሳችንን አሳምነናል። በዚያ ዕለት 3 ሰዓት 4 ኪሎ ገደማ አንድ ቡና ቤት አለች። እዚያ ቁጭ ብለን ጫማችንን እያስጠረግን በቃ እንግባና የመጣውን እንቀበል ብለን ወደ ቢሮ አመራን። ድሮ ማሞ ቂሎ የሚባል የፖሊስ መኪና ነበር። እኔንም ተገኝ ተሻወርቅንም የሳንሱር ኃላፊ የሆነውንና ለነገሩ እንግዳ የሆነውን ረዳት ሚኒስትር ጭምር ይዘው እዚያ ትልቅ መኪና ላይ ወረወሩን። ጠቅላይ ሚኒስትሩ ቢሮ ወሰዱን። ስንደርስ ካቢኔቱ ተሰብስቧል። ያን ጊዜ ሚኒስትራችን ብላታ ግርማቸው ተክለ ሐዋርያት ነበሩ። ዜናው ስለ መውጣቱና ምን እንደተከተለ አላወቁም። ጠቅላይ ሚኒስትሩ እብድ ሆነው እጅግ በጣም እየተቆጡ ይናገራሉ። ወጣቱ ክፍል እነ ከተማ ይፍሩና የመሳሰሉት ጋዜጣውን አንብበው በጣም ተደስተዋል። ሌላው ከባላባታዊ ሥርዓት ጋር የተቆራኘው ደግሞ በጣም ተናዷል። ብቻ በጣም ከፍተኛ ትርምስ ይከሰታል። ግራ የተጋቡት ብላታ ግርማቸው ምንድን ነው የምታወሩት ብለው ሐሳብ ያቀርባሉ። አንተማ ሠራተኛውን መቆጣጠር ትተኸዋል፣ ለመሆኑ ይህን አይተኸዋል ብለው ሄራልድ ጋዜጣን ጠቅላይ ሚኒስትሩ ሰጧቸው። ብላታ ተቀብለው ጋዜጣውን አነበቡት። በጣም ተበሳጩ። ለጠቅላይ ሚኒስትር አክሊሉ ሀብተወልድ አንተ የኔን ሠራተኞች ለመጥራት ማን ነው ሥልጣን የሰጠህ? ያጠፉት ነገር ካለ እኔን ትጠይቃለህ እንጂ ከእነሱ ጋር ምን አለህ? ብለው በጣም የከረረ ጸብ ውስጥ ገቡ። ምክንያቱም እጅግ የሚመሰገን ነበር። በዚያን ዘመን አንድ የበላይ ኃላፊ ለበታች ሠራተኞቹ የሚያደርገውን መከላከል ያሳያል። ጥፋት ከተገኘ በሱ እንጂ በበላይ አካል ጣልቃ ገብነት ሠራተኛው የትም በደል እንዳይደርስበት ያደርግ የነበረው ሙግት ያመለክታል ብለው ነበር ጋዜጠኛ ጸጋዬ ታደሰ። ሲቀጥሉም ዛሬ ግን ማንኛው ባለሥልጣን ነው በስሩ ላለው ሠራተኛ ተቆርቋሪ የሚሆነው ብዬ እጠይቃለሁ ብለውም ነበር። ብላታ ግርማቸው ወደ እኛ መጡ። ማን ነው እዚያ መጣችሁ ብለው ጠየቁን። እኛም ተናገርን። ሂዱና ቢሮ ጠብቁኝ አሉ። በኋላ ወደ ጠቅላይ ሚኒስትሩ ዞር ብለው አንተ መጠየቅም ማስጠየቅም ካለብህ እኔን ነው እንጂ ሠራተኞችን መንካት አትችልም ብለው ተናገሩ። እኛም በዚሁ ወደ ቢሮ ተመለስን። ነገሩ በዜና መውጣት ብላታ ግርማቸው አምኖበት አይደለም ያን ያህል የተቆጡት። እንዴት እኔ እያለሁ በእኔ መሥሪያ ቤት ትገባለህ? ለምንስ ተደፈርኩ? ብሎ ነበር በነገርህ ላይ ይላሉ ጋዜጠኛ ጸጋዬ ታደሰ። ብላታ በጣም ጎበዝ ሰው ናቸው። ያንኑ ያህል ደግሞ ኃይለኛ ናቸው። ይሳደባሉ። ወዲያው ክስ ተመሠረተና እሳቸው ጋር ቀረብን። የሦስት ወር ደሞዛችሁን ተቀጣችኋል፣ ሂዱ አሉን። እሻልን፣ እጅ ነስተን ወጣን። ምክንያቱም 30 ጅራፍ ቀርቶልናልና ነው። በ3 ወር ደሞዝ ቅጣቱ ስለ ቀለለልን ተደሰትን። እኛ የጠበቅነው ወይ ግዞት ወይ ግርፋት ያመጣሉ ብለን ፈርተን ስለነበረ ነው የተደሰት ነው። በር ላይ ስንደርስ ተመለሱ ተብለን ተጠራን። እንደገና ቀረብን። 3 ወር ደሞዝ ተቀጣችሁ፣ ምን ትበላላችሁ አሉን። እኛም ምን እናድርግ አልናቸው። በሉ የሁለት ወር ደሞዛችሁ ይቆረጥ የሚል ውሳኔ
ሰጡን። እኛም እሺ ብለን እጅ ነስተን ሄድን። አሁንም እንደገና መልሷቸው ብለው አዘዙ። በሶስተኛው የግማሽ ወር ደሞዛቸው ይቆረጥ ብለው ወሰኑ። በዚህ ረጋ። ግን ተገኝተሽ ወርቅ እንዲህ አላቸው፣ እሺ ጌታዬ፣ ውሳኔዎችን ተቀብለናል፣ አንድ ነገር እንድናገር ይፈቀድልኝ ሲሉ ጠየቋቸው። እሳቸውም ምንድን ነው ብለው ጠየቁት። የሠራነው ስህተት ምን እንደሆነ በጽሑፍ ይገለጠልን ሲል ጠየቀ። ብላታም በአግራሞት እያዩት ይህችን ደብዳቤ እያሳየህ እኔን ብላታ ልታሳጣ ነው? አይቻልም ብለው መለሱልን። በዚህም ቅጣት ተቀብለው ወጡ። በዚያን ዘመን ጋዜጠኝነት እንዲህ ዐይነት መሥዋዕትነት ይከፈልበት ነበር። ዛሬም ጥቂቶች ቢሆኑም በጋዜጠኝነት ሙያቸው የሕዝብ ድምፅ ሆነው በርካታ መረጃዎችን የሚያደርሱ አሉ። በዘመናችን ያሉት ጥቂቶች ቢሆኑም እንዲበዙልን ግን እንመኛለን። የሕዝብን ድምፅ የሚያሰሙ፣ ለተበደለው ድምፅ የሚሆኑ፣ ለተገፋው አንደበት የሚሆኑ ጋዜጠኞች ያስፈልጉናል። ጋዜጠኛ ጸጋዬ ታደሰ በዚህ መልኩ ለሠሩት ሥራ ትልቅ መሥዋዕትነት ከፍለዋል። ጋዜጠኝነት መሥዋዕትነትን ይጠይቃል። ጋዜጠኝነት ትልቅ ክቡር ሙያ ነው። ሙያው የሚጠይቀውን በማድረግ የሕዝብ ድምፅ መሆን ደግሞ ትልቅ ከበሬታን ያሰጣል። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። እናንተም በቤተሰብነታችሁ አብራችሁን ዝለቁ። እነሆ ለአብሮነታችን ባርኔጣችንን አውልቀናል። እናመሰግናለን ብለናል። አዲስ 1879